ኦኬ እሺ እንመለስበታለን እሱ አሁን እንግዲህ ማለት እኔ አንድ እንዲለይ የፈለኩት ነገር አለ ቀደም ያነሳውት ነገር አለ ማንንም ሊሄድ ይችላል ግን ተሰምሮ ተለይቶ ታምኖበት መከዳ አለበት ነው በባህል የሚሄደው በባህል በሃይማኖት የሚሄደው ግን በመጀመሪያ ከኦሮሞዝ ለምሳሌ የገዳ ስርዓትን سنመለከት የገዳ ስርዓቱስ ብዙ ነገሮች እንዳሉ ሁሉ ይሄኛውም የኦሮሞ ባህል የኦሮሞ የዋቄፈታ እምነት ነው እኔ የተጻፉ ነገሮችን ሳነብ እንደዛ የሚል ስላገኘው ነው ይሄኛው ነገር እነሱ ሳይሆን ትግበራው ኦኬ እሺ ትግበራው እንምጣ አሁን ለምሳሌ መምህር ኃይለሚካኤል እርሱ ጋር ለመጣ ነው እርሱ የኦርቶዶክስ ቤተክርስቲያን መምህር ኖት አይጋጭም የሚል ነገር አንስተዋል እንደ ባህል ይሆናል እርሱ እንግዲህ ሲሳተፉ የሚሳተፉት ምናልባት አይደለም እንደ ባህል አይደለም እሺ ልምጣበት አሁን እንደዚህ አይነት ነገር አለ ለምሳሌ ጥምቀት አለ አይደል በኦርቶዶክስ ቤተክርስቲያን ውስጥ ጥምቀት የሃይማኖቱ አንደኛው መገለጫ ነው ለምሳሌ መላው ኢትዮጵያዊ ሴሬሞኒው ስለሚያስደስተው አሁን የቱሪስት የገቢ ምንጭም ነው ብዙ ነገሩ ደስ ስለሚል ይሄዳል ሄደ ማለት ሃይማኖቱን ስላመነበት ሄደ ላይሆን ይችላል ነገር ግን ከሄደ በኋላ ወረብ ሲኖረው መዝሙር ሲዞር አብሮት የሚዘምር ከሆነ የሚጸለየውን ጸሎት የሚቀበለው ከሆነ የሃይማኖቱ ተካፋይ ነው ያሰውዬ አይ መጠመቅ አለበት እንጂ ማን ተካፋይ ለማሆን እኮ ያለ ጥምቀት አትገባም ክርስቲናው ስለተሳተፍ ከሆነ ሴሪሞኒ ላይ ስለተሳተፍ የኦርቶዶክስ እምነት ተከታይ ሆንክ ወርሺፕ አደረክ የሚባል ነገር የለም መሳተፍ የሚለው የሚገለጽበትን መንገር ነው እንዴ ያነሳው ለመሳተፍ ሰባቱ ሚስጥራተ ቤተክርስቲያን አሉ በኦርቶዶክስ ቸርች ማለት ነው በጥምቀት በር ከገባ በኋላ ነው ከቤተክርስቲያን ሚስጥራ ተሳትፈ እንደማንኛውም ክርስቲያን አካል የምትሆን ነው ግን ልትማርት ይችላል መረጃ ልታገኝ ይችላል ልትሰበክ ይችላል እንጂ ከእምነቱ ተካፍለሃል ሊባል አይችልም እንደውም በነገራችን ላይ ቅዳሴ ላይ ስጋው ደግሞ የምትቀበልበት ጊዜ እኮ ጻውኑ ሰክርስቲያን የሚባልበት ሰዓት ላይ አለ ክርስቲያን ታናናሾቹ ጡ ያኔ ተወጣለ ከዛ በፊት ያለውን ግን ለማወቅ ለመረዳት የሚከናወኑን ስርዓቶች ለማወቅ ልትሳተፍ ይችላል ስለዚህ የዛ አይነት አይደለም አንድ ነገር ላይ ተሳተፍክ ማለት አማኝ ነህ ማለት ወይም ደግሞ ወርሺፕ ያረክን ወይም ሃይማኖትን ቀይራል ማለትም አይደለም አንድ ነገር ላይ ተሳትፋል ማለት ቆይ ግልጽ ላርገ እኔን ጥያቄ በቃ ግልጽ አላረኩትም ማለት ነው ምንድን ነው ያልኩ ያለሁት ለምሳሌ አንድ አልኩኝ ወይ አንድ ሙስሊም ወይ ሌላ ከኦርቶዶክስ እምነት ውጪ ያለ አንድ ሰው የጥምቀት ፕሮግራም ላይ ሄዶ ቢሳተፍ ታዳሚ ቢሆን የሚፈጠረውን እያንዳንዱን ነገር ተመልክቶ በሰላም ወደ ቤቱ ቢገባ ምንም ችግር የለውም ማንንም ሰው ስለሚያደርገው አዲስ አበባም ስለምናይ ማለት ነው የኔ ፖይንት ግን ምንድነው ለምሳሌ ስርዓቶች አሉ ጥምቀቱ ላይ የተለያዩ ስርዓቶች አሉ እዛ ስርዓት ለምሳሌ ንብልና አሁን በቀላሉ ሊገባን ስለሚችለው ነገር ላንሳና አሁን መዝሙር ሊኖረው ይችላል መዝሙሩን አብሮ ያሰውዬ ቢዘምረው ጥምቀቶች አሉት አይደል እዛ ላይ ጥምቀቱን ሄዶ ቢጠመቅ አሁን ይሄ ሰው ፓርት አልሆነም ተብሎ ነው የሚጣወቀው ምንድነው የሚባለው ይሄ ሰውዬ ጥምቀቱን እዛ ጋር ምክንያቱም አንዱ ፓርት ነው ጥምቀቱ ብቻውን አይደለም መዝሙር አለ ጥምቀት አለ ለምሳሌ ንብልና ስብከት ቢኖረው ስብከቱን ቢሰማ መስማቱ አይደለም አሜን ብሎ ቢቀበል እነዛን ጉዳዮች አዘ ኢንድ ኦፍ ዘ ዴይ ይሄ ሰው ይምንድነው ሐዋርያው ቅዱስ ጳውሎስ አርዮስ ፋጎስ አደባባይ ላይ ለማይታወቅ አምላክ ብለው ከሚሰግዱት ጋር ቁጭ ብሎ ተሳተፈው ቁጭ ብሎ ሲሳተፍ ሐዋርያው ቅዱስ ጳውሎስ የወሰደው ነገር ለማይታወቅ አምላክ ብሎ እነሱ የሚያመልኩትና አምልኮት አምላክ እንዳለ ሪከገናይዝ እንዳደረጉ ተቀበለላቸውና ይህ የማይታወቅ አምላክ ግን ከድንግል ማርያም ስጋ ለብሶ እንዴ ተወልዶ አድኖናል ብሎ ነው ያስተማረው። ይሁን ለክርስቲያኒቲ ላይ ሚስ የምናረገው አንዱ ትልቁ ስህተት ክርስቲያኒቲን ፋውንዴሽን ማሳጣት ነው። ደጋግሜ ተናግሬያለሁ። ቅዱስ ኤፍሬም ሶሪያዊው የሪቪሌሽን ምንጮች ብሎ የሚያነሳው ኤፍሬም ዘሲሪያ ሁለት ናቸው። አንዱ ኔቸር ነው፣ ሁለተኛው ስክሪፕቸርስ ናቸው። ሪቪሌሽን ምንድነው? ስለ እግዚአብሔር ማንነትና ስለ እግዚአብሔር ባህሪያት የሚነግርህ ነው። መገለጥ ብለን እናወራ ከሆነ ማለት ነው። እግዚአብሔር ማን እንደሆነ እንዲሁም ባህሪያቱ ምን ምን እንደሆነ ታውቃለህ። አሁን እነዚህ ነገሮች ከምንድነው የምታገኘው? ተፈጥሮ ይነግራሃለው ይያለህ ያለው። ተፈጥሮ እንደሚነግርህ ደግሞ ባህል ሲስተማቲክ በሆነ መልኩ አረንጅ አድርጎ ያስቀምጣል። ግሪጎሪ ዘ ግሬት ምንድነው የሚሉት? ወል እስራኤላውያን ህገ ኦሪትን ስለሚያቁ በህገ ኦሪት ላይ ተንተርሰው ያ የተወለደው ክርስቶስ እሱ አምላክ ነው ብሎ ሊያምኑ ይችላሉ። እሺ ህገ ኦሪትንም አይቀበሉ። አይ ምንም የላቸውም እንል ከሆነ የተገለጠው ኢየሱስ ክርስቶስ ጋር የለበሰው ኢየሱስ ክርስቶስ ያዳላል የእስራኤል ብቻ ነው እንደማለት ያለ ነው።
ግሪጎሪ ደ ግሬት የሚያስቀምጡት መፍትሄ ምንድነው? ባህላቸው ወይም ፍልስፍናቸው እግዚአብሔር ማን እንደሆነ ይነግራቸዋል። አየ ባህሉ ውስጥ ሃይማኖቱ አለ ማለት ነው። ለምንድን ነው ዲታች ለማድረግ የምንጨነቀው ነው? የኔ ዋንኛው ነጥብ ባህልን ዲታች አድርገን ለመረዳት ከመጨነቅ ይልቅ ባህል ውስጥ እግዚአብሔርን የምናውቅበት መንገድ አለ ብለን ያ እግዚአብሔርን የምናውቅበት መንገድ ስተት ካለው ከክርስትና አንጻር መዝነን ይሄ ስተት ነው ብለን ከዶክትሪናችን ጋር ማነጻጸር ስተት ከሌለው ደግሞ ፋውንዴሽን ሆኖ የሚያገለግለን ከሆነ መጠቀም ለምሳሌ ህገ ኦሪት መገረዝ ነው ከእግዚአብሔር ጋር አንድ የሚያደርገው ብላ ታምናለች። በህገ ወንጌል መገረዝም አለ መገረዝም ችግር የለው ጥምቀት ነው የሚያስፈልገው ይሄን ባይንዲንግ አድርጋችንበትም ግን ለምን ተገረዝከ አንተ ክርስቲያን አይደለም ወይ የኦሪት ተከታይ ነህ አትለው ስለተገረዘ ማለት ነው ባህሉ ነው ያንጸባረቀ ያለው ስለዚህ ይውልን የሃይማኖት መሰረቱ ባህል ነው ባህል ነው ያልኩበት ምክንያት ቀድም ባልኩት መሰረት ነው ሶርሶቼ ሁለት ታላላቅ አባቶች ናቸው አንዱ ሴንት ግሪጎሪ ዘ ግሬት ነው ሁለተኛው ሴንት ኤፍሬም ዘ ሲሪያን ነው ሁለቱም ይያሉ ያሉት የተፈጠሮ ህግና ባህል እግዚአብሔርን ለማወቅ መነሻ ሲሆን ከዛ በኋላ ክርስቶስ ኢየሱስን ሲሰብክ ሌላ አካል ያ በባህሉ ውስጥ መታውቀው ክረምቱን ያሳልፍልኛል ብራውን ያመጣልኛል ከብቶቼን ይጠብቅልኛል ብለ ምታምንበት አምላክኮ ስጋ ለበሰ ምን አልባት መምህር ኃይለ ሚካኤል ትንሽ እርሶ ጋር ቆይታ ላረግ ነው እስቲ እንዲናድርክ አሁን ቀደም የጳውሎስን ያነሱልኝ አለ ምንድነው ለማይታወቅ አምላክ ብለው ሲሉ ልክ ነው የማይታወቅ አምላክ የምትሉት ሼፕ አደረጋቸውና ወደ ትክክለኛው መስመር አመጣቸው እዛ ተሳተፈ ማለት እነሱ ለማይታይ አምላክ ያሉት ነገር ተቀብሎ ልክናቸው ምናን ብሎ በእነሱ አምልኮት አይደለም ይቀጥላል ፋውንዴሽኑን ተቀብሏል ይኸውልህ በዚህ ውስጥ ይሄው እንደዚህ ነው ቢተም እናረገው ይኸውልህ ፋውንዴሽኑን ተቀብሏል ፋውንዴሽኑ ማለት ባለፈው ማን ያነሳውት ነገር አለ ወንጌላዊ ቅዱስ ማርቆስ እስክንድርያ ላይ በሚሰብክበት ጊዜ ጫማው ተቀደደበትና ጫማውን ለማሰፋት ቁጭ አለ ይላሉ አቡነ ሽኑዳ በጻፉት መጽሐፍ ላይ ማለት ነው ለማሰፋት ቁጭ ሲል ወስፌ ይወጓል ዋንጋድ ብሎ ይጮሃል ሶዩ ደነገጠ ወንጌላዊ ማርቆስ እንዴ ዋንጋድን ታውቀዋለህ ወይ አለው አዎ አውቀዋለሁ እንደዚህ በቃ እሱ ስጋ ለብሷል ፋውንዴሽኑ ዋንጋድ ነው አሁንም መሰረቱን አላደበትም ያ አንተ የምታምነውን እምነት ተቀብያለሁ የእግዚአብሔርን ባህሪያትና ማንነት በአግባቡ የሚያብራራ ነው ግን ያ ዋንጋድ ድህረ ዘመን ከድንግል ማርያም ስጋ ለብሷል የሚለውን ስብከት ብቻ ነው የሰበከው አዘ ፋውንዴሽን ዊ ሹድ ኖት ሚስ ክርስቲያኒቲ ውስጥ ነው መለኔ እኔ ምሱኛውን ነገር እንትን አላልኩኝም ምናልባት ስላልጨረስኩት ሊሆን ይችላል አሁን ቀደም እርሶ ባነሱልኝ ጉዳይ ላይ ጳውሎስ በነዛ ሰዎች ስብስብ መካከል ቁጭ አለ እነሱ የሚሉትን ነገር ሰማ ከዛ በኋላ እሱን ነገር ሼፕ አደረገውና ትክክለኛውን ወንጌል አስተላለፈላቸው በቃ አሁን እኔ ፍሬ ሐሳብ ነው ይሄን ማነሳው የሚደረገው አሁንም ይውልል መሰረታዊ ነገር አንዴ ልጨርስልዎት ግዴለም ልጨርስልዎት ሼፕ አደረገና እውነተኛውን ወንጌል አስተላለፈ ባይሆንማ ሰዎቹ የነበሩበት ነገር ትክክል ቢሆንማ ወንጌሉን መስበክ ለነዛ ሰዎች አስፈላጊም ላይሆን ይችል ነበር ባሉበት ይቀጥላሉ ፈታቸው ይወሰንላቸዋል አሁን ቀድም እርሶም ሲያነሱት ይሄ ህገ ልቦና ኦሪት የሚለውን ነገርም ሲያነሱልኝ ትክክል ነው ቀድም በተነሳበት አውድ ላይ ማለት ነው ነገር ግን ለምሳሌ አንድ ኦርቶዶክስ የኦርቶዶክስ እምነት ተከታይ አለ ብለን ስንል ቤተክርስቲያኗ የራሷ የሆነ ስርዓት አላት አሁን አንድ ኦርቶዶክስ እግዚአብሔርን በየትኛው መንገድ ነው ለማወቅ ምፈልገው ብሎ የሚታገልበት ምንም አይነት መስመር የለም ሲጀምር መጽሐፍ ቅዱስ ተቀምጦለታል ስለዚህ መጽሐፍ ቅዱሱን ተቀምጠው ቤተክርስቲያኒቱ በሚትሄድበት ስርዓት ውስጥ አልፎ ሊያገኘው ይችላል አልቲሜት ጎሉን ማለት ነው የኔ ፖይንት ምንድነው ቀድም ስናነሳው ሂዶ መካፈል ችግር ላይ ኖረው ይችላል ሲካፈል ግን እዛ ላይ ያለውን ነገሮች ሁሉ በአጠቃላይ የተቀበለ ከሆነ የሚሳተፈው እዛኛው ጥሎት የመጣውን ሃይማኖቱ ጋር አይጋጭበትም ወይ ይሄ ነው የኔ ፖይንት እኮ አሁንም ይያልኩ ያለሁት ምን መሰለ ክርስቲያኒቲ ኢዝ ናት አን ኦልድ ኖ ኒው ኢንቨንሽን ኢት ኢዝ ኮንቲኒዩሽን ኦፍ ኦልድ ሌጋሲ ክርስትና የነበረው አምልኮ ቀጣይ ክፍል ነው እንጂ ወይም እግዚአብሔር የተገለጠባቸው ስቴጆች አሉ በህገ ልቦና ከእግዚአብሔር ጋር ሲገናኝ ነበር ተባብለናል በህገ ኦሪት ሲገናኝ ነበር ተባብለናል በክርስትናው ደግሞ በክርስቶስ ኢየሱስ በኩል ሰዎች እግዚአብሔርን የማወቅ ዕድል አግኝቷል ይላልን ያለው በሚገርም ሁኔታ እራሱ ኢየሱስ ክርስቶስ አባቱ አብን ለመተረክ በዚች ምድር ላይ ተገልጦ ሳለ ሲያስተምር ምን ብለው እንደሚያስተምር ታውቃለህ የሰማይ ወፎችን ጠይቁ አይዘሩ አያጭዱ ሂዝ ሪፈሪንግ ገልቦና ለምን እሱ አለ ገልቦናን መጥቀስ ለምን አስፈልገ የሰማይ ወፎችን ለምን ይዩላችኋል የሰማይ አባታቸው እንደሚመገባቸው እኮ ከኢየሱስ ክርስቶስ በላይ አስረጃ አለበረ
ለህዝቡ ግን ይው እንዴት ከክርስቲያኒቲና ገልቦና እንደማይነጣጠሉ ክርስቶስ ስለመጣ ገልቦናን ተዋዋለ ማለት አይደለም። ለምን ነው ታዲያ ወራይ ቅዱስ ጳውሎስ ባመነበት በእግዚአብሔር ፊት ለፊት አብርሃም የሁላችን አባት ነው ያለው? ክርስቲያን ሆነናል ማለት በገልቦና ስለ እግዚአብሔር ያለን ዕውቀት ይሰረዛል፣ ሁሉ ነገር ስክሪፕቸር ላይ ብቻ ይመሰረታል ማለት አይደለም። ያማ ቢሆን ኖሮ ሶሪያዊ ቅዱስ ኤፍሬም source of revelation ብለው ኔቸርን ከስክሪፕቸር እኩል ባልጠቀሱ ነበር። ራሱ ኔቸር ሰፖርት ያደርጋለው። ይሄን ብቻ አይደለም ጌታኮ የምድር አበቦችን ተመልከቱ። ሰለሞን እንኳን በጥበቡ ያላመጣውን ውበት እንዴት እግዚአብሔር እንደሰጣቸው ያስረዳል። ሰዎች ክርስትናን ራሱ መረዳት ከሚችሉባቸው መንገዶች ውስጥ አንዱ ህገ ልቦና ነው። እግዚአብሔርን ወደ ማወቅ እንደውም የበለጠ ያመጣናል። ክርስትና እንደውም አልተጠቀምንበትም። የማህበረሰቡ ነባር እምነት፣ የማህበረሰቡ ነባር አስተሳሰብና ፍልስፍና ቀላል ሳለ ዋጋ ጉራቻ ብለው አቶ ብሩ ቀደም ያነሱት ነገር አለ። ለምሳሌ ዋጋ ጉራቻን ብቻ በመታይበት ጊዜ ኦሮሞ ዋጋ ጉራቻ ካለባቸው ምክንያቶች ውስጥ አንዱ በራሳቸው ብሩ ጸጋይ ላይ የተቀመጠው ማለት ነው። በጨለማ ውስጥ ማይ ያለው ነገር እንደማይታይ ሁሉ አንተም የማትታይና የማትመረመር ነህ ሲሉ ዋቅ ጉራቻ ብለውታል ይላል። ክርስቲያኒቲ ምን ይላል? መድኃኒታችን ኢየሱስ ክርስቶስ ስጋ መልበሱን በተመለከተ እኮ የማይታየው ታየ፣ የማይገለጠው ተገለጠ፣ የማይታወቀው ታወቀ። ባርተልስ የሚባለው ተመራማሪ እንግዲህ አምላካችን እግዚአብሔር አይታይም ብላችኋል፣ እንዴት ነው አግኝታችሁ የምታመልኩት ሲላቸው ምን ነካ በስራ እኮ አብሮ ነው ኩውሎ የሚያድረው ብሎ ነው የመለሱለት የመጫው ሮሞዎች ማለት ነው። ይሄን ምንድነው የነገረው? ባህሉ ነው። ይሄ ለክርስቲያኒቲ ግባት ነው ወይ? ነው እንጂ ይሄንን ነው እንጂ የምናምነው። ተመልካቾቻችን ውይይታችን እንደቀጠለ ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ሰፊው ምህዳር ነው። ይህ ሰፊው ምህዳር ነው። ተመልካቾቻችን ከኢሬቻ ጋር የተያዘው ውይይታችን አሁንም እንደቀጠለ ነው። እሺ፣ አመሰግናለሁ አቶ ብሩ። ወደ እርሶ ልለፍና እንግዲህ ሃይማኖት ነው ወይስ ባህል ነው የሚለውን በብዛት ሄደንበታል። አሁን አንደኛውን ሐሳብ ላንሳ። እንደሚታወቀው ቅድም መግቢያ ላይም ደግሞ ተቀሽዋለሁ፣ ኢሬቻ አዲስ አበባ ከተማ ላይ ሲከበር ከብዙ አመታት በኋላ አሁኑ የፊታችን የመስከረም 24 የሚከበረው የመጀመሪያ ጊዜ ነው የሚሆነውና እሱኛውን ነገር እንዴት አያችሁት? እዚህ መከበሩ ደግሞ አስፈላጊነቱ ከምን አንጻር ነው የሚለውን እናንሳ እስቲ። 150 አመታት ገደማ በፊት እዚህ ይከበር ከነበረ እንዳይከበር ምን ይከለክለዋል? ለምን ይከለክላል? ከነበረን ግንኙነት ወደ ተሻለ ምን ያጣጫ ያመራን ነው ካለን የነበሩ በውስጣችን የነበሩ ህጸጾችን አስወግደን በዲሞክራቲክ እና በመፈቃቀድ ላይ የተመሰረተ ዩኒቲ መሰረታለን ካልን እና ያለፈው ክልክላዎች ቀርተዋል ካልን እዚህ የነበረው ነገር መልሶ እንዲመጣ ማድረግ ከበጣም አስፈላጊ ነገሮች አንዱ ነው ማለት ነው ባጭሩ። ኦኬ፣ እሺ፣ አመሰግናለሁ። ዶክተር እርሶ ጋር ልምጣና አሁን ያነሳውትን ጥያቄ የተወሰነ ነገር ልጨምርበት። ምንድነው እንግዲህ ከዚህ በፊት እዚህ ክብር እንደነበረ ይነገራል። ከዛ በኋላ ደግሞ በመሃል ተቋርጧል። በውል ይታወቃል ዘመኑ መቼ አካባቢ እንደነበረ እዚህ ሲከበር የነበረው በምን አይነት ሁኔታ ይከበር እንደነበረ አሁን ሲመጣ ደግሞ ምን ይተበቃል በስፋት የሚለውንም ነገር ማለት ነው። እንግዲህ በቱለማ ኦሮሞ እጅግ በጣም ከመከበሩት 6 ኦራዎች አንዱ ኦራፍንፍኔ ነው። አሁን መስከረም 24 ላይ የሚከበረው የኦራፍንፍኔ ሬቻ ነው እዚህ አዲስ አበባ ላይ ማለት ነው። ከመቼ ጀምሮ ነው የዚህ ኦራፍንፍኔ ሬቻ ሲከበር የነበረው ለምለው? እንግዲህ አንዳንድ ማስረጃዎች እንደሚያስረዱት ኢቭን ከ16ኛው ክፍለ ዘመን በፊት የአካባቢ የኢሬቻ ቦታ መሆኑን፣ የአባ ሞዳዎች መቀመጫ መሆኑን፣ የአባገዳዎች መቀመጫ መሆኑን የሚያስረዱ መረጃዎች አሉ። ከዚህ ቦታ ነው እንግዲህ አንዳንድ ማስረጃዎች እንደሚያስረዱት በ14ኛው ክፍለ ዘመን አካባቢ በአባገዳዎችና በአባሞዳዎች በቃሎች ላይ ተጽዕኖ ሲደረግ ከዚህ ወደ ደቡብ እንደተጓዙ ነው። ከዚህ እንደተጓዙ ኦዳሮባ ላይ ገዳው ተጠናክሮ ለተወሰነ ጊዜ እንደቆየና ከዛም
የነበሩ ተጽኖዎች ወደ መደወላቡ መጨረሻ ላይ ወደ መደወላቡ እንደ ተዛወረ ነው እንግዲህ እና በ16ኛው መቶ ክፍለ ዘመን ከመደወላቡ ነው እንግዲህ የኦሮሞ እንቅስቃሴ ዋናው መነሻው ተብሎ የሚቆጠረው ነገር ግን ከዛ በፊትም ከ16ኛው መቶ ክፍለ ዘመን በፊትም ኦሮሞዎች በዚህ በሸዋ ላይ ነበሩ። አሁን በቅርብ የተጻፈው በፕሮፌሰር መሐመድ ሰን የተጻፈው መጽሐፍ ይህንኑን የሚያረጋግጥ ነው። ኢቭን በኦፊሻል ታሪክ ጻፊዎች እነ ተክለ ጻድቅ መኩሪያም ከ10ኛው መቶ ክፍለ ዘመን ጀምሮ ኦሮሞዎች እዛ አካባቢ እንደነበሩ ያስረዳሉ። ለምሳሌ በአጼ ልብነ ድንግል ጊዜ በኢማም አህመድ ኢብን ኢብራሂም አልጋዚ ወይም አህመድ ግራም በመባለው ጦራቸው ሲሸነፍ ሁሉም በፈራት ሁሉ እንደተፈራ ነው ያሉት። ሁሉ እንግዲህ ኦሮሞ እንደሆነ ነው ተክለ ጻድቅም አስረግጦ ተናገረው። ስለዚህ ሲከበር ነበር ከዛው ጊዜ ጀምሮ ማለት ነው። በተለይም ከ16ኛው መቶ ክፍለ ዘመን ጀምሮ በደንብ ሲከበር እንደነበረ ነው መረጃዎች የሚያሳዩት። እንግዲህ የሚከበረው ኦሮሞዎች በአምስት በሮች ነው ወደዚህ የሚመጡት። ከራ ነው የሚባለው፣ ከራ ሸነን ይባላል። አምስቱ በሮች ማለት ነው። ከራዎች አሁንም የተወሰኑ ከራዎች ስማቸውን እንደያዙ ነው አሁን ያሉ። ከረቆሬ የሚባል አለ በዚህ ወደ ሰበታ ማጃ፣ በዚህም ከከራ አለው የሚባል አለ በዚህ ወደ ኮቶቤ። ምክንያቱም እስከ ሰንዳፋ ከዛም አልፎ በዚህ ከራ ነው የሚገቡ ወደ ሆረፍንፍኔ ማለት ነው። ኢሬቻ ብቻ አይደለም፣ ከብቶችም ሆራ መጠጣት አለባቸው። ቢኮዝ ይሄ ሆራ ለከብቶችም እጅግ በጣም ጠቃሚ መድኃኒት ነው። መድኃኒት ስለሆነ ኦሮሞዎች ከብቶቻቸውንም ወደዚህ ወደ ሆራ ያመጣሉ። የሚያመጡት በዚህ በአምስቱ ከራዎች ወይም በሮች ነው ማለት ነው። በሁሉም ቦታ መግባት አይቻልም በዛን ሰዓት፣ ምክንያቱም ደኖች አሉ፣ ተላላቅ ወንዞች አሉ። ለምሳሌ እዚህ ጋር ብንወስድ የቀበና ወንዝ አለ። የቀበና ወንዝን በሁሉም አቅጣጫ በሁሉም ቦታ መሻገር አይቻልም፣ በጣም ትልቅ ወንዝ ስለሆነ። አቃቂ ወንዝ አለ። ሌሎች አሁን ከአራት ኪሎ ወደ ፒያሳ የሚያሻግረው ወንዝ፣ ትልቁ ወንዝ ቀመሌ ወንዝ ነው የሚባለው። እንዲያውም ከተማው ከተቋቋመ በኋላም ይሄ ቀመሌ ወንዝ ድልድይ ስላልነበረው ችሎቶች፣ አራዳ ላይ የሚደረጉ ችሎቶች የሚቋረጡ ነበር፣ ራስ መኮንን ድልድይ እስከሚያሰሩ ድረስ ማለት ነው። ማርሲያዘን ምን ይላሉ? ራስ መኮንን ዘመናዊ ድልድይ በቀመሌ ወንዝ ላይ አሰሩ ይላሉ። ስለዚህ ተላላቅ ወንዞች አሉ፣ ታች ገፈርሳ አለ። ስለዚህ ኦሮሞዎች ወደዚህ ወደ ኦረፍንፍኔ በአምስቱ በሮች በከረገፈርሳ በዚህ በከረቅርጢ እዚህ በሱሉልታ እስከ ጫንጮም አልፎም የሚሄድ ትልቅ መንገድ ነው። በዚህ ከረቃልት ያለ በእነዚህ በአምስቱ በሮች ይመጡና ኢሬቻቸውን ያከናውናሉ ማለት ነው። ሰፊ ህዝብ ነው የሚሳተፍበት፣ ከብቶችን መቶ ወራ ይጠጣሉ። ይሄ እንግዲህ ሲከናወን ቅድም እሳቸው እንደጠቀሱት ወደ ሆራ ወርደ ኢሬቻ ከማከናወን በፊት ህርቅ ማውረድ አለብን። ኦሮሞዎች በመሀከላቸው ቂም ይዞ ወደ ሆራ መውረድ የለባቸው፣ በንጹህ ልብ ነው እዛ ቦታ ላይ መገኘት ያለባቸው። ስለዚህ ህርቅ ያከናውናሉ። አንዱ ህርቅ የሚከናውንበት ቦታ አሁን የምኒልክ ቤተ መንግስት ያለበት ቦታ የህርቅ ቦታ ነው። እዛ ላይ እኔም ከዚህ ከአዲስ አበባ ዩኒቨርሲቲ ስማር አሁን ከአራት ኪሎ ወደ ሸራተን ሆቴል መሄጃ አሁን የታጠረው ሰፊ ቦታ ላይ እኔ በአይኔ ያየሁት የጠጋ አራራ ቀበሌ ጽህፈት ቤት የሚላለ መንገዱ ዳር ላይ አሁን ፈርሶ የታጠረው ማለት ነው። ይህ እንግዲህ በመጀመሪያ ዲግሪ ሲማር ከ1989 እስከ 92 ነው እዚህ አዲስ አበባ ዩኒቨርሲቲ ቆየው። በዛን ሰዓት የጠጋ አራራ ቀበሌ ጽህፈት ቤት የሚል እኔ በአይን አይቻሉ፣ ማንም መመስከር ይችላል። እዛ ላይ ነው ህርቅ አከናውነው ወደ ሆራው የሚወርዱት ማለት ነው። ስለዚህ በዚህ መልኩ ሲከናወን የነበረ ኢሬቻ ነው ማለት ነው። እንግዲህ ኢሬቻ በኋላ ላይ ሊቋረጥ ቻለ። ሊቋረጥ የቻለበት ወረራዎች ይካሄዱ ነበር። ንጉሥ ኃይለ ሥላሴ ወረራዎችን ያካሄዱ ነበር። እሳቸውም ከእሳቸው ጋር ወታደሮቻቸውም ይህንን ኦራ ይፈልጉት ነበር፣ ምክንያቱም መድኃኒትነት ስላለው
የቆዳ በሽታ ያለባቸው ሰዎች በሆራው ሲታጠቡ ይፈወሳሉ ማለት ነውና እንደውም ተክለ ጎርግስ የሚባሉ ጻፊ እንደውም እዛ ቦታ እዚ የቆዳ ችግር ያለባቸው ሰዎች ማከማቻ እስከመሆን ድረስ ደርሰዋል ብሎ ይዘባሉና በኋላ ላይ ለዚህ ሲፈልግ እና የከባቢ በደንብ በአጼ ምኒልክ ስር ሲገባ ኦሮሞዎች ወደዚህ እንዳይመጡ ተከለከሉ ማለት ነው። ከብቶቻቸውንም እንዳይመጡ ሬቻቸውንም እንዳያከናውኑ ኦሮሞ ለአንድ ላይ እንዳይመጣ ተከለከለ። በዚህ ምክንያት ነው በ1870ዎቹ መጀመሪያ ላይ የሬቻ ተከለከለ፣ ከብቶችም እንዳይመጡ ተባለ። ምገርሞ እስከታች እስከ ኦሎታ እስከ አዳ በርጋ ድረስ ነው ከብቶቹ ወደዚህ የሚያመጡ። ታቹን በሚመለከትና አማራጭ ሲያጡ ወደ እስከ ቢሾፍቱ ድረስ ከብቶቻቸውን የመውሰድ እንትን ነበር ማለት ነው። ከተዘጋ በኋላ ያም መረቱ ሲሸነሸን በባለባት በራስ በመናምን ተብሎ መረቱ ሲሸነሸን የከብቶች መንገድ ተዘጋባቸው ማለት ነው። እና በዚህ መልኩ ነው ሊቋረጥ የቻለው ማለት ነው። እሺ እንግዲህ በጣም አመሰግናለሁ። እንደው ምናልባት አንድ ጥያቄ በጣም በአንዳንድ ደቂቃ መተመለሱልኝን ጥያቄ እንትን ላድርግ። ካቶ ብሩ ልጀምርና አመጣለሁ። ይሄ አቃፊነቱን በተመለከተ ምንድነው የሚመስለው? የኦሮሞ ህዝብ ብቻ የሚካፈልበት ነው ይሄ ነገር ወይስ ብሔር ብሔረሰቦች ሊካፈሉበት ይችላል? ጥሩ ጥያቄ ነው፣ ግን ቀድመን ነክቻለሁ ይሄን ነገር። ከዚህ ጋር ግን አያይዤ ወንድሜን አቶ ኃይለ ሚካኤልን መምህራ ኃይለ ሚካኤልን እንደው ደጋግሞ የጠየቀውን ልንካውና እኔ አንድ ህዝብ የሚጠራው አንድ አምላክ ነው። ህገ ልቦና በሉት ምንም በሉት የሚጠራው አንድ አምላክ ባይ ዘወይ ህገ ልቦና ማለት ነው። የኦሮሞ መጽሐፉ ኔቸር ነው። ኔቸር ደግሞ ተነቦ ያልቅ ተፈጥሮ ነው የኦሮሞ መጽሐፍ እና ያን ነው የሚጠቀመውና በአንትሮፖሎጂ ደግሞ መጽሐፍ በመኖሩና ባለመኖሩ ሃይማኖት መሆንና አለመሆን አይለካም፣ አይመዘንም። በዶግማ ወይም ቀኖና መኖርና አለመኖር ሃይማኖት አይለካም። በተዋረድ መዋቅር፣ የካህናት መዋቅር መኖር አለመኖር ሃይማኖት አይለካም። ትልልቅ ሃይማኖቶች የላቸውም የካህናት መዋቅር መጥቀስ ይቻላል። እና አሁን ወደ አቃፊነቱ በሚመጣበት ጊዜ ቅድም ብያለሁ፣ የአዋጠው ጉራቻ ገራ ገርባ ቶኪቸ መቃዲባ ይላል ሲጸልይ። ምን ማለት ነው? ዋቃ ብሎ እሱ አንተ ደግሞ እግዚአብሔር ብትል አይገርመውም ኦሮሞ፣ ወይም ሙስሊሙ አላህ ቢል አይገርመውም ኦሮሞ። እንደገና የኦሮሞን ስነ ልቦና ጠጋ ብሎ ያየ ሰው የአምላክ ስም የሚጠራበት ስፍራ እስከሆነ ድረስ ክርስቲያኑም ጋር ይሁን ኦርቶዶክሱም ጋር ማንም ጋር አሜን ይላል። ምክንያቱም እኔም ዋቃን ነው የሚጠሩት ብሎ ያስባል። ሶ ሌሎችም እዛ ጋር ቢሄዱ ቅድም ወንድሜ መምህር ኃይለ ሚካኤል ጥሩ አድርጎ ገልጾታል። የሚጠራው እዛ ቦታ ላይ አንድና ብቸኛ አምላክ እስከሆነ ድረስ አሜን ብንል ምን የሚቃረን ነገር አለው? ምን ችግር አለው? ምንም ችግር የለውም። በነገራችን ላይ እሬቻ ላይ ጥንትም ቢሆን የሚሳተፍ ኦሮሞ ብቻ አልነበረም። እንደገና በዚህ በኦሮሞ እምነት ውስጥ የሚገቡ ጥንትም ቢሆን ኦሮሞዎች ብቻ አልነበሩም። ዘራ ያዕቆብ ልጆቹን ገሎ የለ እንዴ? ከኦሮሞዎች ጋር ማምለክ ጀምረው በመጀመራቸው ቀጥቅ አስቀጥቅቶ ወደዛ ወደ ኋላ እንሂድ እስቲ። መንዝ ላይ አቡነ ቀዊስቶስ ያ የተክለ ሃይማኖት የአቡነ ተክለ ሃይማኖት ተማሪ ናቸው። የእሳቸው ደቀ መዝሙርና ተማሪ የነበሩ ናቸው። ከዛ ደግሞ መምህር ሆነው ሲያስተምሩ ቆይተው መንዜሪያ ላይ ክርስትናን ሲያስተምሩ ቆይተው ክርስትናን ከተቀበሉ በኋላ እሳቸው የሆነ ቦታ ደርሰው ዞር ብለው ሲመቱ 12ኛው ክፍለ ዘመን ነው፣ ልብ በል 1260ዎቹ ሲመጡ ወደ ድሮ ተመልሰው አገኟቸው። ተጽፏል ገድላቸው ላይ፣ የአቡነ ቀዊስቶስ ገድል ላይ የያያና የጉለሌ ህዝብ ወይ የያያና የገላን ህዝብ ወይ አምላካችን ቆርክ የሚያደርገውን እያሉ እሳት እየጎረሱ አፋቸው ውስጥ እሳት እያስገቡ ያወጡ ነበረ ተብሎ ገድላቸው ላይ ተጽፏል። ዶክተርን ለመደገፍ ነው። ዶክተር ልብነ ድንግልና ስላነሳ ነው ይህንም አነሳለን። ልብነ ድንግል ራሱ በእናቱ ኦሮሞ አይደለም። ይህንን የት ታገኛለህ?
አጼና ወድናቸው ኤርምነት እንግላባት የደዋሮን ጋራድ ልጅ አገቡ ይላል። የደዋሮ ጋራድ ስሙ አይተከስም ማን ደሆነ የሷም ስሙ አይተከስም ማን ደሆነ ነገር ግን ክርስትና አስነስተው ናውድ ሞገሳ አለቻቸው ይላል ታሪኩ። ታሪከ ነገስታቸው ናውድ ሞገሳ የት ጋር ነው የምታገኙ ታዲያ ናውድ ሞገሳ የተባለችው ሴትና አባቷ ማን ናቸው የሚለው ለምነድ እንግሊኮ አጎታቸውን ባህረ ነጋሽ ትግራይ ላይ ባህረ ነጋሽ አርገው ሾመዋል። ያ ባህረ ነጋሽ ዶሪ ነበር የማን የናውድ ሞገሳ ወንድም ስሙ አልተጠቀሰው ናውድ ሞገሳ የዶሪ እህት ናት ማለት ኦሮሞ ናት ማለት ነው። ዶሪ ሲሞት ዶሪ እኮ ነው ለጋላውዲዮስ ፖርቱጋሎችን ያገናኘው ባህረ ነጋሽ ዶሪ። ዶሪ ከሞተ በሞተ ጊዜ ልጁ ህፃን ልጅ ነበር የ11 አመት ልጅ እሱ ነው ባህረ ነጋሽ ነው ቡላ ይባላል። እና ይሄ ነው ስለዚህ አቃፊ ነው የሚል እሺ። በመጨረሻ ግን ወደ መምህር ለሚካኤል ከመምጣቴ በፊት ለበዓሉ ታዳሚዎች ማስተላለፍ የሚፈልጉት መልእክት ካለ። ኦኬ እኔ እንግዲህ ለበዓሉ ታዳሚዎች ማስተላለፈው ለኦሮሞ ብቻ ነው ለማንኛውም ወንድም ብሔር ብሔረሰቦች ይሄ ማንም ሳይናገርለት መልኩ እንደሚናገረው የአንድና ተመሳሳይ ዝርያ ህዝብ ነው ወንድማማች ህዝብ ነው ማለት ነው። ልዩነቱ የቋንቋና ባህላዊ ቡድንነት ነው እንጂ የዘር አይደለም። ዘረኝነት ሲባል ራሱ አሁን ኢትዮጵያ ውስጥ ይከፈኛል። ለምን ዘረኝነት የዘር ልዩነት በሌለበት ዘረኝነት አይኖርም። እና ወንድም ህዝብ ነው ይሄ ህዝብ ኦሮሞ ብቻ ሳይሆን ማናቸው ወደዚህ አካ ወደዚህ ክብረ በዓል ቢመጡ ለክብረ በዓሉ ድምቀት ለክብረ በዓሉ ሰላም ለክብረ በዓሉ ደህንነት የተቻላቸውን ሁሉ እንዲያደርጉ ነው ጥሪን ማቀርበው። ያ ማለት እምነታቸውን መቃረን ማለት አይደለም። ያ ማለት ማንነታቸውን መቃረን ማለት አይደለም። ኦሮሞ በአሸንዳ ቢሳተፍ ምን አለበት? ስለዚህ አሸንዳ እንኳን ባህል ነው ኢቭን መስቀል ሌላው ላይ ይሳተፋል። ማንም ሰው ሙስሊሙ በተለይ በተለይ ወሎ እኮ በዚህ ምሳሌ ነበር እስከ ረጅም አመታት ድረስ ጥምቀት ላይ ይገኝ ነበር ሙስሊሙ። እንደውም አንዳንዴ እንደ ቀልድ እየተደረገ ድስ በአንድ ድስት ወጥ ተሰርቶ በቀጥታ ክር ይሰመርና ከክሩ ወደዚህ የሙስሊሙ ከክሩ ወደዚህ የክርስቲያኑ ይባልባት የነበረች ሀገር ናትና ይሄንን ሁሉ አስተዋጽኦ ያርግን። አመሰግናለሁ መምህር ኃይለ ሚካኤል። አቃፊነቱ ላይና መልእክት ማስተላለፍ መጨረሻ ላይ እኔ ከአቃፊነቱ አንጻር የእሬቻ በዓል ሲጀመር ባይተዋር የሆነ ስነ ስርዓት አይደለም። ህገ ልቦናን በትክክል የሚያስተውሰን ወደ ህገ ወንጌል የሚያመጣ ነው። ክርስቲያኒቲ ኢዝ ኖት ቢሊፍ ኦፍ ሪዲንግ ኤንድ ራይቲንግ ሶሳይቲ ኦንሊ። የማይጽፋል የማያነባል እግዚአብሔርን እኮ ሊያገኝ የሚችልበት መንገድ በነገራችን ላይ እኮ ህገ ተፈጥሮ ላይ ተመስርቶ ነው። ከዛ በኋላ አንተ ምናልባት መጻፍ አንብበ ከሆነ ያ በህገ ተፈጥሮ የምታውቀው ብለህ ነው የምትተረክለትና የእሬቻ ስነ ስርዓት እንዶ አይሶሌት አድርገን ከባዕድ አምልኮ ከተለያዩ ነገሮች ጋር ማገናኘት አይኖርብንም። አእምሯችንን ብሩህ አድርገን እንረዳው። በእኛ ቤተክርስቲያን የክንፈ ገብርኤል አልታየን መጽሐፍ ማንበብ ይቻላል። መጽሔት ላይ ነው የጻፉት። የስንት ዓመተ ምሕረት እንደሆነ አላቅም። የመስቀል በዓል በሚከበርበት ጊዜ በጠቅላይ ቤተ ክህነት የተዘጋጀ መጽሔት ነው። በኦርቶዶክስ ቤተክርስቲያን መስከረም 25 ላይ የአበባ በዓል ተብሎ በዓል እንደሚከበር ነው የሚያስረዳው ያጽፉ። በዛ ያ የአበባ በዓል በአደባባይ እንደሚከበርና ንጉሱ ጭምር ህዝቡም ወጥተው እንኳን አደረሰ መልእክት መስከረም 25 ላይ አበባ እንደሚሰጣቱ እየተናገረ ያለው ሊቀሊቃውንት ክንፈ ገብርኤል አልታየ ሊቃውንት ጉባኤ ማባል የነበሩ በዚህ ጉዳይ ላይ ኦቶሪቴቲቭ ናቸው ብለን ምናምንባቸው ናቸው። አሁንም በቅድስት ስላሴ ቤተክርስቲያን እኮ ተቀጸል ጽጌ እኮ ይከበራል። መስከረም 10 ላይ ተቀጸል ጽጌ በዓል በቀጥታ ይሄን የአበባ በዓል የሚያሳይ ነው። በቤተክርስቲያናችንም በነገራችን ላይ ከመስከረም 26 ጀምሮ ያለው ወቅት ዘመነ ጽጌ ነው የሚባለው የአበባ ወቅት ነው። በየሳምንቱ የሚከናወነው ማህሌትና ምስጋና ማህሌተ ጽጌ ነው የሚባለው የአበባውን ዘመን መነሻ በማድረግ የተፈጠረውን ህግ መነሻ በማድረግ። በቤተክርስቲያናችን እኮ የሚሰበከው ስብከት አበባ በመድር ላይ ተገለጠ የሚለው ነው። ማን ነው አበባችን? ኢየሱስ ክርስቶስ ነው። አየ በተፈጠረው ህግ እንዴት እግዚአብሔር እንደምታገኙ ማለት ነው። ልክ አበባ የሰው ልጆች ሁሉ ተስፋ እንደሆነ ሁሉ ኢየሱስ ክርስቶስ በዘመነ ፍዳና በዘመነ ኩነኔ የነበሩ ሰዎችን ነፃ ለማውጣት አበባ በመድር ላይ ሲል የሰው ልጅ ስጋ ለብሶ ተገለጠ ብላ እኮ ነው የምታስተምረው ቤተክርስቲያን ማለት ነውና ሰማያት እግዚአብሔርን ክብር ይናገራሉ ብላ የምትናገር ቤተክርስቲያን
የእሬቻ በዓል የሚጸንናትና የምትፈራው አይደለም አቃፊ ነው የሚለውን በመንድነው ማነሳው ነው ከሃይማኖት ጋር ካስተምሮ ጋር ከባይብል ጋር ከኦሪቱ ጋር ከገልቦና ጋር የሚጋጭ አይደለም። ስለዚህ ሰላማዊ በሆነ መልኩ በቦታው ተገኝተን ጉዳዩን ማየት አሁን ብዙ ጊዜ የተለመዱ ነገሮች በተለይ ከኦሮሞ ጋር የተገናኙ ነገሮችን ማጠልሸት ነው። ያን ከማረግ ይልቅ ምንድነው ዛላ የሚከናወነው? የሚጠሩት ስም ምንድነው? ያ የሚጠሩት ስም ምን ማለት ነው? ለምንድነው ሴሬሞኒውን የሚያከናውኑት? የሚሉ ነገሮችን እንኳን ከተረዳን በኋላ እዚህ ጋር ችግር አለ ብንል የተሻለ የሚሆነው ነው። ማንኛውም አካል በዛ ቦታ ላይ ተሳትፎ አንድነቱን ፍቅሩን ትብብሩን መደማመጡ በነገራችን ላይ ሐሳቤን ማትቀበለኝም ከሆነ ኩልታዳምጠኝ ይገባል። ሬቻን የሚቃወም አካል ራሱ ሬቻ ላይ ቢገኝ የሐሳብ ልዩነቶቻችንን ጭምር ሳንጣላ ተከባብረን እንዴት ፍሰቱን በዚህ ሀገር ውስጥ ማስኬድ እንዳለብን ጭምር ልንረዳ እንችላለንና የግድ ሬቻን መቀበል አያስፈልግም። ግን ሰላማዊ በሆነ መልኩ ለመተዋወቅ ምንፈልግ ከሆነ አንዱ ሌላውን እጭ ገሌ ደሞ ከሚል በቦታው ተገኝቶ አይቶ ስነ ስርዓቱን ተመልክቶ ሽማግሌዎችን ጠይቆ ምን ለምን እንደሚከናወን ቢረዳ የበለጠ የጋራ መግባባት ላይ እንደርሳለን የሚል እምነት አለኝ እኔ። እሺ መልእክቴ መጨረሻ ላይ እንዳጠቃላይ እንግዲህ የማስተላለፈው መልእክት ሁላችንንም እንኳን ለአበባው በዓል አደረሰን ነው። በቤተክርስቲያናችንም የአበባ በዓል ተብሎ የሚከበር በዓል ስለሆነ ሁላችንንም እንኳን ለዚህ በጣም ለምንወደው ለምናፍቀው በቤተክርስቲያንም ማህሌት ጽጌ በተለየ መልኩ ለሚከናወንበት ቀጥሎ ደግሞ እንግዲህ የመስቀልን በዓል አለ ከሬቻው በዓል በፊት የሚከበር እሱም የአበባውን መገለጥ ነው የሚያሳየው። መድኃኒታችን ኢየሱስ ክርስቶስን አበባ ብያለሁ በምድር ላይ ስጋ ለብሶ በመስቀል ላይ ተገልጦ እኛን ያዳነበት ነው እና እንዳጠቃላይ በትርጓሚውም ሆነ በላዕላዊ ንባቡ የአበባ በዓል ብለን ለምናከብረው በዓል ሁላችንንም እንኳን አደረሰን ነው ማለት ነው። ግናለ ዶክተር መልእክቴ መጨረሻ ሬቻ አቃፊ ነው ነው ምለው አቃፊነት እንግዲህ ማጋነን ሳይሆን ያው ከኦሮሞም ታሪክ የምንረዳው ነው የጉድፈቻ የሞጋሳ ያቃፊነት መገለጫዎች ናቸው። እኔ ለማለት የምፈልገው ያንዲን ህዝብ ማንነት ባህል አፍ ነው መቆየት አይቻለም። ይልቅ ማድረግ ያለብን ኢትዮጵያ ብዙ አገር በቀል የሆኑ ቱባ ባይሎችና ሴቶች ያሏት አገር ነች። እነዚህን ባይሎችና ሴቶችን አጎልተን አውጥተን ለሀገራዊ አንድነትና ሰላም ማዋል አለብን። እንደዛ ነው ማድረግ የሚገባን። እንደኔ ምኞት ከሆነ ሁሉም የኢትዮጵያ ብሔር ብሔረሰቦች በዚህ በኢሬቻ በዓል ላይ ቢሳተፉ በጣም ደስታ ነው የሚሰማኝ። ለምሳሌ ስዳማ እጀቶች የጋሞ ወጣቶች ሹማግሌዎች የአማራ ወጣቶችና ሹማግሌዎች ከጎጀም ከጎንደር ከሰሜን ሸዋ እሬቻን እንካፈላለን ብሎ በመጡ በኦሮሞ ዘንድ ትልቅ ደስታ ነው የሚፈጠረው። ወንድማማችነትን ያጎለብታል ፍቅርን ያዳብራል የህዝቦችን አንድነትን ያጠናክራል ማለት ነው። ይሄ መደረግ አለበት ብዬ ነው የማምነው። በተለይ አዲስ አበባ ውስጥ ያሉ የህብረተሰብ ክፍሎች በተለይም የአዲስ አበባ ወጣቶች ይህንን ሬቻ በበጎ ጎኑ መመልከት መቻል አለባቸው እና በሬቻው ቀን ሲኒማ ቤት ከመውሉ ሌላ ቦታ ከመውሉ የወንድሞቻቸውን የእህቶቻቸውን ባህል አብሮ ቢካፈሉና ቢያዩ እጅግ በጣም ጥሩ ነው የሚል እምነት አለኝ። በተለይም ለአዲስ አበባ ከተማ ይሄ ሬቻ እዚህ መከበሩ በአዲስ አበባ ከተማ ታሪክ እኔ ትልቅ እድል ነው ብዬ ነው ማምነው። ምክንያቱም በብዙ ሚሊዮን የሚቆጠር ህዝብ ነው የሚካፈለው የሚወጣ ወደዚህ ከተማ። ይሄ ትልቅ እድል ነው ለአዲስ አበባ ከተማ። ብዙ የኢኮኖሚ ጥቅሞች ይኖሩታል። የኢኮኖሚ ባለውን ሙያዎች ቢኖሩ ብዙ መተንተን ይችሉ ነበር። አንድ 5-6 ሚሊዮን 100 ብር ራሱ ቢያወጣ በዛን ቀን በላውን የሚጠጣውን ለአዲስ አበባ ከተማ ብዙ ገቢ የሚያስገኝ እንት ነው። ስለዚህ የአዲስ አበባ ከተማ በአዲስ አበባ ከተማም ዙሪያ ያሉ ከተሞች ዝግጅት ማድረግ አለባቸው የኛ እንግዶች ናቸው ብሎ በበጎ መልኩ በማስተናገድ ባህሉ የተሳካ እንዲሆን ማድረግ አለባቸው። በተለይም የአዲስ አበባ ከተማ የወደፊት ዕጣ ፈንታው ሪሊ ከአካባቢው ካለው ከኦሮሞ ጋር በጣም የተቆራኘ ስለሆነ በዛ በጥሩ መልኩ ቢያዩና እንደ እንግዳ ተቀብሎ ቢያስተናግዱ ጥሩ ነው የሚል ሐሳብ ነው ያለኝ። ሌላው መንግስትም
የህዝቡን ደህንነት በማስጠበቅ ብዙ ስራ መስራት አለበት። ባገዳዎችም እዚህ ባህል አስተባባሪዎችም ፍቃደኛ የሆኑ ቀሬዎችን ፎሎዎችን በማስተባበር ህዝቡ በሰላም መጥቶ አክብሮ ወደ ቤቱ እንዲመለስ ብዙ ነገር መጣር አለባቸው። ሌላው ለሚዲያዎች ነው እናገርም ፈልጎ አሁን እንደምናየው በተለይም እዚህ አዲስ አበባ ላይ የከተሙ ሶሻል ሚዲያው ምንበል ኢቭን ኤፍኤም ሬዲዮዎች ምንበል ጥሩ ባልሆነ መልኩ አንዳንድ በጎ መልኩ የሚዘግቡ አሉ። አሁን እናንተ ኤልቲቪ ህዝቡ የተሻለ ግንዛቤ እንዲኖረው ጠርታችሁን ያነጋግራችሁ ነው። ይሄ ጥሩ ነው። ነገር ግን ሌላው ባህሉን ጥላሸት ለመቀባት የሚሞክሩ አሉ። ይሄ ተገቢ አይደለም። ህዝቦችንም አንድነት አያጠናክርም፣ አገሪቷንም የሚፈይደው ነገር አይኖርም። ስለዚህ ኤፍኤሞችም ቆም ብሎ ሚዲያዎችም ቆም ብሎ ከተማዋ ህዝቡ ከኢሬቻው ምን ይጠቀማል? ምን ጥቅም ሊያመጣ ይችላል? ለከተማዋ ምን ሊያመጣ ይችላል? ቱሪስቶችን አትራክት ሊያደርግ ይችላል? ለባለ ሆቴሎች፣ ለባለ ንግድ መደብሮች ብዙ ጥቅም ሊያስገኝ ስለሚችል በዚህ ላይ በበጎ ጎኑ ላይ አተኩሮ ዘገባቸውን ብዘግቡ መልካም ነው ይላለው። ኢሬቻው እንግዲህ ከ150 አመት በኋላ የሚከበር ስለሆነ ልዩ ትርጉም ነው የሚሰጠው። ለኦሮሞ ብቻ አይደለም ለመላው ኢትዮጵያ ህዝብም ብዙ ትርጉም ነው የሚሰጠው። ቢኮዝ ኢሬቻ የኢትዮጵያ ቱባ ባህል ነው ብዬ ነው የማምነው። የኢትዮጵያ እንትን ነው ብዬ ስለማምን ይሄ የተሳካ እንዲሆን ሁሉም የበኩሉን ድርሻ መወጣት አለበት። በተለይም የአዲስ አበባ ወጣቶች ሄዶ ቅርብ ስለሆነ ማል ከተማ ላይ ስለሆነ ይሄንን ከኦሮሞ ወንድሞቻቸው ጋር በደስታ ካፈሉና በሳተፉ ጥሩ ነው የሚል መልእክት አለኝ። እሺ፣ እጅግ በጣም አመሰግናለሁ። እንግዲህ እዚህ ድረስ መጣችሁ እንደ አይነቱ ይት ስላረጋችሁ ከኔ ጋር እኔም ዳግም አመሰግናለሁ በጣም። እንግዲህ ተመልካቾቻችን ከኢሬቻ ጋር በተያያዘ ያደረግነው ውይይት የተከታተላችሁትን ይመስል ነበር። ሳምንት ደግሞ በሌላ ርዕሰ ጉዳይ እንገናኛለን። እስከ ሳምንት መልካም ሳምንት ይሁንላችሁ።